ምን? ፊዮሪና አለ? ምን ነው ገረመሽ? አይ ያው ሁለታችሁን እኮ ባንድ ወንበር ተቀምጦ ማየት አይጥና ድመትን አንድ ቤት ተጫውቱ እንደማለት እኮ ነው። ማን ነው አይጡ? ማን ነው ድመቱ? መልሽ ያ ምን ይዘጋሻል? ወይኔ በፈጣሪ እሺው ምን አስቀባጠረኝ? ምን ያስቅሻል? አይ ሄዋን ጥሎባት አይ ተፈራለችና አሁን ድንገት ስታስደነግጫ ስደነግጥ ከሱ ጋር ተመሳስሎብኝ ነው። አሮጊት ልክ እንደ አሮጊት አሽሙር ትወጃለሽ። ነፍሴ ልትወጣ ምንም አልቀራትም ነበር። አይ ወቅ ባቂት ለመሆኑ ግን የት ሄደሽ ነው የጠፋሽው? ይቺ ጓደኛሽን ግን አንቄ ነው የምገላት። አንቄ? ማን ነው አናቂው? ማን ነው ውስጥ አናቂው? አናቂው እኔ ነኝ። ታናቂሽ ደግሞ እቺ ሶሲሽ ነች። ምክንያቱ ደግሞ ሚኪ ነው አይደል? አንቺ ምክንያቱ ማወቅ አይጠበቅብሽ። ግን አስታውሺ፣ ሰው እኮ ሲታንቅ ይሞታል። እና ስታንቂያት በእጅሽ ላይ ልትሞት እንደምትችል ግን አስበሽዋል? በስመ አብ። ቆይ ግን ምን ሆኜ ነው እንደዚህ አይነት ሀሳብ ያሰብኩት? ለማንኛውም ራስሽን አረጋጊ በቃ። ብቸኝነቴ ነው እኔ ማስታውሴው፣ አልጀመርኩም ነበር ፍቅር ከሌላ ሰው። ዛሬ ተረታሁ ድንገት ሳላስበው፣ ሲጀምሩት ፍቅር እንዴት ይጣፍጣል። እስኪያገኙት ድረስ መንፈስ ይጨነቃል። እንዲህ የወደድኳት እዘልቀው ይሆን? ፈራሁ ጨነቀኝ ጠረጠርኩ እሷን። ውይ ዳዲ፣ ጊዜ ሆነክ ነው እንዴ? ስንት ቦታ እንደፈለግኩ ብታይ። ማንን? እኔ? አዎ። ምን ነው ገረመክ? አይ አንድን ሺባ የምፈልግበት ምክንያት ይኖርሻል ብዬ አላሰብኩም ነበር። ቆይ ግን ዳዲ ስልክ ይደብርካል አይደል? አንቺን ከተመቸሽ ችግር የለውም። ግራ እያጋባኝ ነው። አሁን ግራ መጋባቱን እንተውና ለምን እንደፈለግሽ ንገሪ። አንተ ትክክል ነበር። ስለምን እንደምታወራ አልገባኝ። የና ቡሻን ቋንቋ ከማህበረሰቡ ጋር አብሮ በመኖር እንጂ በመማር እንደማይመጣ አሁን በደንብ ገብቶኛል። ጥሩ። ስለዚህ ሊገባኝ አልቻለም እያልሽኝ ነው? ያ ኢትስ ዲፊካልት። አይዞሽ፣ አዲስ ነገር ለመልመድ ያለሽን ጉጉት ሁሌ ማደንቀልሻለሁ። ግን ምን ዳዲ? ኦ ሶሪ። አትሳቀኝ፣ ችግር የለውም። ግን አዳዲስ ነገሮችን ለማወቅ ከፈለግሽ በችኮላ ሳይሆን በእርጋታ፣ በመጣደፍ ሳይሆን በማስተዋል ብታረጊው የበለጠ ስኬታማ ትሆኛለሽ ባይኔ። ችኩለሽ ያልከኝ ነው? እንግዲህ የምወደውን ሰው ስህተቱን እንዲያርም በግልጽ መናገር ደስ ይለኛል። ዋት ትወደኛለህ ማለት ነው? እንዴት የሰው ልጅ ይጠላል እንዴ? ኖ እኔ እንደዛ ለማለት ፈልጌ ሳይሆን በፍቅር የወደድነው ሁሉም እናፈቅር ቢሆንማ ህይወት አስቸጋሪ የምትሆን አይመስልሽም? እና አላፈቅርሽም እያልከኝ ነው? ፍቅር ሰውን ከመውደድ ቀጥሎ ይመጣል ብዬ አምናለሁ። በጣም ግራ እያጋባኝ ነው። የሰው ልጅ ግራ መጋባት ጀመረ ማለት አንድ ነገር መረዳት ጀመረ ትላለች። ኦ ማይ ጋድ፣ ይሄ ልጅ ፈላስፋ ነገር ነው እንዴ? ብቻ አሁንም ከቅድሙ ድንጋጤ አልወጣሁም እንደማትይኝ ተስፋ አደርጋለሁ። አይ ከቅድሙ ሙድማ አውጥቻለሁ። ታዲያ ምን? እሺ ነው፣ ጋቢናሽን እኮ ጥለሽዋል። አይ ምንም፣ እቺን እስክሪብቶ እኮ ልሰጥሽ አስቤ ብቻሽን ላገኝሽ እኮ አልቻልኩም። ምን? ከየት አመጣሃት? እዚሁ ከዱባይ ተጫርቼ ነው ይዤልሽ የመጣሁት። አትቀልዳ። እባክሽ ከአንዱ ሱቅ ነው የገዛሁት። ወደድሻት? አዎ ቆንጆ ነው። ግን ስጦታው ምን አስመልክቶ ነው? አንደኛ ለጥምቀት ጊዜ የማይሆን ጌም ተጫውቼ ስላስደበርኩሽ ይቅርታ ለመጠየቅ ያህል ነው። ሌላኛው ደግሞ ወደፊት ጠቅላይ ሚኒስትር ለሚሆን ሰው ከፍቅር ስጦታ ይልቅ የዓላማ ስጦታ ቢሰጠው ጥሩ ነው። እውነት ለመናገር እይታህን ውድድ ይልሃል። በጣም አሪ። እቺ ደግሞ ሁለተኛው ስጦታ ነች። እንዴ ቻኮሌት? ቆይ ግን ገንዘብ ከየት አመጣህ? ለባል ሙያ ከሰጠኝ አተራርፌ። አመሰግናለሁ። ጣጣ የለውም። እሺ አሁን ስላስደበረሽ ጉዳይ ማወቅ ይችላሉ? አይ ምንም አይደለም። ዝም ብዬ ሳስበው ግን ይህ አመዴ ሙድሽን ጨርቦት ነው አይደል? ቆይ ግን አቡሻ
ሚኪ የሆነቱን ይወደኛል ወይስ ሙድ እየያዘ? እባክሽ እኔ ጋር ታክል መውረድ ፈልጉ ማለት አልገባኝም። መጀመሪያ እኔ እንደሞስኩቤ ሲያውቅ ነው እንጂ ታክል መውረድ የፈለገው ጭራሽ ነው ፎንቅ የሌለበት። እና ለምን ያስመስላል? የአራዳ ልጅነት ማስመሰል ነው እንዴ? የእኔ ፒያ የአራዳ ልጅነት እኮ አስመሳይነት ሲሆን አቀኝነት። ይህ ሚኪ ግን እንደዚህ አይነት መራመዱ በጣም ይደብራል። አረ ላሽ እኔ ግቢውን ሙሉ ስፈልግሽ አንቺ ከዚህ ጉጤ ጋር ተቀምጠሽ ነው እንዴ? ቆይ አንተም ብላ ቆይ እኔ ምን ላታለሁ? አንተ ነህ እንጂ የሌለ ደባሪ ሙድን ስታራምድ የልጅቷ ሙድ ጨረበ እንደዚህ ሆነችው። ቆይ ይሄ እስክሪብቶና ቸኮሌት ከየት የመጣ ነው? አቡሻ ነው ለዓላማ የመሳካት እስክሪብቶ፣ ለፍቅሩ ደግሞ ቸኮሌት የሰጠኝ። ምን ትሆን? አረ ላሽ ብር ከየት አምጥቶ እንደገዛ ነግሮሻል? ለባል ከተሰጠው ላይ አተራርፎ እንደገዛልኝ ያውቃል። አንተ ግን በጣም ተሳዝናለህ እንዴ? አረ መረቋ የሌለ ጓያልሽብኝ ያለሽ እሱ ባቀሳሰረሽ ወሬ ነው። አቡሻን አትናገረው፣ ቢያንስ እሱ ሁሉንም ነገር ፊት ለፊት ነው የሚናገረው። አንተን እንጂ በማስመሰል ደባሪ ሙድ የምታራምደው። ወይኔ በጻኑ አንተ ቁጭ ቆም ምን ብላት ነው? እኔ ምን ላታል? ለማንኛውም አቡሻ ለስጦታ አምሰጣ። አንተ ግን እኔ ይፋታላሉ ብለህ በሰጠው ሁለት አመድ ነው አይደል ሴሬ ሴርክብኝ እኔ ብሩን ከየት እንዳመጣሁ ታውቃለህ? የሰው አይን አይቶኝ ጀብሉ ሽጭ ምናምን ባመጣሁበት ገንዘብ አንተ እኔ ሴራ ሴራ ምን ታደርጊዋለሽ? ብሩ አሪፍ እኮ ኪሱ ሲሆን ጭንቅላቱ ነው የሚጠቀም። እናቴ ስታታ የለም እያልከኝ ነው? ምን በወጣ ባዶ የሆነ የሆነማ ውስጡ የሆነ ጥርብ ድንጋይ የማይጠፋበት ህፃነ ቂርቁስን ባልሰራል ሚኪ ብለህ እንዳጠረኝ የማች ግን ቆይ ለምን እየፈለጉሽ ይመስልሻል? እኔ እንጃ፣ እኔም አላውቅም። ያው ምናልባት ስለ ብሩኬ ጉዳይ ሆነ ብዬሽ እኮ ነው። እሺ በቃ ቦርሳሽ ላይ ስልሽ እንጂ በቃ። እሺ መጣሻል። ቆይ እሺ። ውይ አንዬ፣ እንደምን ነሽ? እግዚአብሔር ይመስገን። ደህና ነሽ? እኔ ደህና ነኝ። አስቸኮልኩሽ እንዴ? አረ ችግር የለውም። ግን ጋሽ በሰላም ነው? አይ በሰላም ነው። ቆይ እኔ የምልሽ ከትምህርት ቤት ስትወጪ ከብሩክ ጋር መሄዳችሁን ትታችሁት ነው ብቻሽን የምትሄጂው? አይ ጋሼ፣ ብሩኬ እኮ እንደ በፊቱ ከኛ ጋር መሄድ አቁሟል። ለምን? ያው እንደሚያውቁት ጋሼ፣ ካደገው በኋላ ብሩኬ ባህሪው በጣም ተቀይሯል። እኛም ያው ለዛ ብለን ልንረዳው እየሞከረ ነው። ያንን የመሰለ ልጅ እንደዚህ ሆኖብኝ ቀረምዶ እንግዲህ ምን ማድረግ ይቻላል ጋሼ? እኔ ምልሻና ይኸውልሽ፣ እኔ አሁን ዛሬ የፈለግኩሽ እንደ ውጪ ሳሮን ስለምትባል ልጅ የምታውቂውን ነገር እንዳለ እንድትነግሪኝ ፈልጌ ነው። ሳሮን? አዎ። እውነት ለመናገር ጋሽ እኛንም በጣም ግራ እያጋባችን ያለችው። እንዴት? ቆይ እስቲ ይኸውልሽ፣ የሰማሽውን ነገር አንድም ነገር ሳታስቀሪ እስቲ በጥንቃቄ ንገሪ። እንግዲህ ጋሽ ብሩክን ወልቂጤ ስትሄዱ እንደምታውቀው ነው ያወራችሁ፣ ያም ደግሞ በልጅነት ጊዜ። እናም የእርሶ ጓደኛ ልጅ እንደሆነችና በአባቷ ምክንያት በስራ ተዘዋውሮ ወደዚህ እንደመጣ ስትናገር ነው የሰማሁት። እሺ፣ ሌላስ? ሌላ እንኳን ምንም የማውቀው ነገር የለም። ግን ጋሽ እንዲሁ ስጠረጥር እቺ ልጅ የሆነ ተልኮ አላት። ልክ ነው፣ እሱማ ተልኮ አላት ብዬ እኔም ራሴ እንደዛ ነው የምጠረጠረው። ግን ጋሽ የችግሩ መፍትሄ በሳሮን ዙሪያ ከሚፈልጉ ለብሩኬ ጥያቄ ትክክለኛው መልስ እኮ ቢሰጡት እሱም የሚረጋጋ ይመስለኛል። እንዴት ማለት? እስቲ ግልጽ አድርገሽ ንገሪው። ለምሳሌ እሷ ብሩኬን ይህንን ሁሉ ውሸት ልታሳምንበት ከቻለችባቸው ምክንያቶች አንዱ የእርሱ የድሮ ማንነት በአጭር ጊዜ መቀየሩ ነው። እሱስ ልክ ብለሻል ጋሽ። ካልተሳሳትኩኝ ሲመስለኝ ያው ብሩክ የወረሰው ንብረት ስላለ ሳይሆን የራሴ የሆነ በቂ ምክንያት ስላለኝ የተለወጥኩት ነው ያሉት አደለ? እሱማ ልክ ነው። የራሴ የሆነ በቂ የሆነ ምክንያትም አለኝ። ስለዚህ ጋሽ እሱም ምክንያት ብሩክ ያወቀ ማለት ለብዙ ጥያቄዎቹ መልስ እንደሚያገኝ ነው ማስበው። አይ ምን ላድርግ፣ ወድጄ እኮ አይደለም እምነግረው ነገር እኮ ለሱ በጣም ሊከብደው ይችላል ብዬ እኮ ፈርቼ እኮ ነው። እመኑን ጋሼ፣ ምክንያቶች ምንም ይሁን ምን ግን አባቴ ነው ብሎ የሚያስበው ሰው አባት አይደለም ተብሎ ሲነገረው ከሚሰማው ስሜት ግን አይበልጥም። አዎ እዚህ ላይስ ልክ ነሽ፣ እውነት አለሽ። ያ ካልሆነ ግን ምን እቺ ልጅ በአጭር ቀናት ውስጥ ግን ምን ልትፈጠር እንደምትችል አይታወቅም ጋሼ። ወይኔ ጋሽ ወይኔ። ስለዚህ ጋሼ ከመቆጨት ይልቅ ሳሮን ሳትቀድመን በፊት የእርሱን የመለወጥ ሚስጥር ለብሩኬ ቢነግሩት አሪፍ ነው ብዬ አስባለሁ።
ጉድ! ያቺ ትንጧ ልጅ ነሽ እንዴ? አሁን አድገሽ እንደዚህ ብስል ብለሽ እኔንም መምከር ጀመርሽው? ምን ላድርግ ብለው ነው ጋሼ? አይ ጉድ! ወይ በሽ በሂጂ በቃ ሂጂ። ሰላሙኝ አሜን። እሺ ጋሼ። ነው የሙጣው ታያይሽ ይመስል ደርቅሽ ይቀርሽ። ዲላር ግን ደና ነው አይደል? አዎ ደና ነው። ምን ነው ምን ሆነሻል? እርግጠኛ ነህ አይደለማ? አዎ እርግጠኛ ነኝ። ቆይ ግን ምንድነው እንደዚህ ክው ያደረገሽ? እንዴ ምናምን ብትይ እኮ የሀገራችንን የአርቲስቶች አውልት ትመስይ ነበር። አይ ሰሞኑን ስልክ ስሞክርለት አይሰራም። እና ደግሞ ወደ ቤተሰቦቼ ጋር ስለሄድኩኝ እንዳትጨነቂ ምናምን ብሎ ቴክስት ብቻ ልኮልኝ ስለጠፋ ጨንቆኝ። እንዴ ይሄ እኮ የሚያስጨንቅ ነገር አይደለም። ወይስ ሌላም ነገር አለ? አያመመኝ እያለ ስለነበር ድንገት ደግሞ እንትን ሳይ ስለደነገጥኩኝ። ገባኝ። ስለዚህ መታመሙ ሚስጥር የሆነው ለእኔ ብቻ ነው ማለት ነው? አያሳክበኝም ብሎ እኮ ምንም አያደርግልኝም ብሎ ወይም እንዳልነገር አላወቅኩም። አረ ችግር የለውም። እዚህ ውስጥ ምንም ያንቺ ጥፋት የለም። ስለተረዳኝ አመሰግናለሁ። ግን እንዴት መጣ? እኔማ አንድ ወንድማችን በቅርቡ ከአውሮፓ መጥቶ ለማዘር የጊሊያድን መታመምና ወደ አውሮፓ ወስዶ ሊያሳክሙ እንደሚፈልግ ሲያወራ ነው መታመሙን ራሱ የሰማሁት። እና ጊሊያድ ወደ አውሮፓ ሊሄድ ነው? እሱ እንኳን እስካሁን አልወሰነም፣ ግን ሙሉ ቤተሰቡ እንዲሄድ እየገፋፋው ነው። ለምንድን ነው ሊሄድ ያለው? ይሄ ምን አቅለት አለው? ግን ሳስበው ምክንያቱ አንቺ ይሆንሽ ይመስለኛል። እሱ ቆይ ከኔ ጋርም ለመሆን እኮ በህይወት መቆየት አለበት። ይሄ ማሰብ አቅቶት ነው? እሱንማ እኛም ደጋግመን ቢናግረው ምንም ሊሰማን አልቻለም። እሺ ቆይ እኔ ምን ልርዳችሁ? እኔ እንጃ ብቻ ስለ እሱ ማወራውን ሰው ሳስብ አይምሮ ላይ አንቺ ስለመጣሽልኝ ነው የመጣሁት። እሺ የት ነው ያለው? ቆይ አሁንማ ማዘሩ ጋር ወደ ድሬ ሄዷል። ቢያንስ እኮ ስልኩን ቢከፍት እኔ ላዋሮችል ነበር። አይ እሱን እንኳን እሱ ሊያናግርሽ አይፈልግም። ለምን? አናም ባወራት ታሳምነኛለች ብሎ እንደሚፈራ ነግሮኛል። ቆይ ምን አይነት ነገር ነው? በእግዚአብሔር ቆይ ታክሞ መኖር እየቻለ ለምንድን ነው ከሞት ጋር የሚፋጠጠው? እኮ ይህም ጥያቄ እሱ እኮ ነው ግራ እኮ ነው የሚገባኝ። እና እያልሽኝ ያለሽው ብሩኬ ሳሮንን ስለደበደብሽው ታጠገቤ እንዳትደርሽ አለኝ ያልሽ? መጀመሪያም እኮ እቺ ልጅ እንዳላማራችን ደጋግሜ ነግሬሻለሁ። እሱማ ነግረሽኝ ነበር። ቆይ ግን ዙፋኔ ስለ አባቱ የሆነ ነገር ብላ ግራ እንዳጋባችሁ ለምንድን ነው ያልነገርሽኝ? ምክንያቱም አንቺ ስትጀመር ልጅቷን መጀመሪያውኑ አልወደድሻትም ነበር። ደግሞ ይህን ነገርሽ የባሰ ደግሞ ሌላ ችግር ብትፈጥሪ ብዬ ስላሰብኩ ያሰማኝ ብሩክ ይቅርታ አልኩ አንዴ። ለምንድን ነው እንደዚህ የምትሆነው? ምክንያቱም የሰራው ስራ በጣም ከባድ ስለሆነ ነው። እሺ በእኔ ቦታ ብትሆን ምንድን ነው የምታደርገው? አባት ትክክለኛ አባት አይደለም ስትል ምን ላድርግ? ዝም ብዬ መቀመጥ አለብኝ? እሱን አላውቅ፣ ግን ምንም ቢሆን ምን ለእኔ አስባ እና ደግሞ ራሷን አደጋ ውስጥ ከታ እውነቱን ልታሳየኝ የሞከረችን ልጅ እንደዛ ማዋከት ተገቢ አልነበረም። እሺ እርግጠኛ ነህ ልጅቷ እንደምታስብል? እንደሱ እንደሆነ ዛሬ በደንብ አረጋግጫለሁ። እሺ እንዴት? አዝናለሁ ዴቭ፣ ከዚህ በኋላ ሁሉንም ነገር በራሴ ቢዞ የተሻለ ይመስለኛል። ብቻ ልጅቷ ማሚ ትክክለኛ እናት አይደለችም ብላ እንደማትል ተስፋ አድርጋለሁ። በቃ ዴቭ፣ ከዚህ በኋላ ስለ ሳሩ ማውራቱ ቢበቃን ይሻላል። እሺ ፊዮሪ፣ ግን አንዳንዴ ድፍረትሽ ከልክ ያልፋል። ይሄ እኮ ድፍረት አይደለም። ምን አይነት ተልእኮ ይዛ እንደመጣች የማይታወቅ ልጅን እኮ ነው ልሰላት ምናምን እያልሽኝ ያለሽ። ድርጊቴ ድፍረት እንዳልሆነ የሚገባሽ ስታፈቅሪ ብቻ ነው። እሺ ቆይ
ሳሮን ከብሩክ ያጎቶሽ ጋር እንደምሰራ ደረሽበት እንዴ? እሺ ከዛስ? ከዛማ ጉዷ ለዙፋኔ ነግርላትና ዙፋኔም ደግሞ እንዲጠነቀቅ አድርጎ። ግን ፊዮሪ ብሩክ ይሄንን የሚሰማሽ ይመስልሻል? እንዴት አይሰማኝም? ማይሰማሽማ እጅ ሳሮን ስለአባቱም ሆነ ስለአጎቶቹ ከሌላ ሰው ምንም ነገር እንዳይሰማ መርዘው ነው ስለሚች። ምን? ከሷ አንግል ግን ጭራሽ አላሰብኩ። አየሽ ይችልሽ ከኛ በእድሜም ባስተሳሰብም የምትበልጥ ይመስለኛል። እና ቆይሽ ምን ይሻላል ነው የምትይው? የሚሻለውማ እንደኔ ይሄ ነገር የቤተሰብ ጉዳይ ስለሆነ ይህን ችግር በቀጥታ መፍታት ያለባቸው የብሩኬ አባት ናቸው። ስለዚህ ለእሳቸው መተው የሚሻል ይመስለኛል። ቢሆንም ይሄን ነገር እያየውማ ፈጽሞ እጄን አጣጥፌ አልቀመጥም። እሺ እንግዲህ የቻልሽው ሞክሪ። ውሼ አፈር ልብላ መጣህልኝ? የኔ ጌታ ና ቆይ፣ ፍሪት ላይ ተቀመጥ ቆይ። ስጭ ነው ቁጭ ባታረ ተቀመጥ። ውሼ ምን ነው ዛሬ ደግሞ ተቋቆርክብኝ? ምን ሆንክብኝ? አባ ፀሐይ ላይ ነበር እንደ ወጣ። አይ ማይ እንደዚሁ ነው። እንዲሁም አይደለም ውሻዬ። ይልቅ ለእናት የሚደበቅ ነገር ስለሌለ የሆንከውን ነገር በሙሉ አሁን ትነግረኛለህ። ንገር ሻባቴ። ምንም የምነግርሽ ነገር የለም እማዬ። በቃ እንደዛ ከሆነ የቋጠርኳት መሳለችን እሷ ናት ልታደርጋለች ሻባቴ። አይ እማዬ ይብቀኝ፣ እኔ አልበላም። ለምንድን ነው የማትበላው? በቃ ምንም ስላራበኝ ነው። ቆይ ግን ውሻዬ ምን ሆነሃል? ቆይ ማዬ፣ አንቺ ራስሽ ልጠይቅሽ፣ የደበቅሽ ሚስጥር አለ እንዴ? ሚስጥር? የምን ሚስጥር? አላውቅ፣ ብቻ ድሮ ስለነበረኝ ነገር እና ስለ አንቺና ስለ ወላጅ አባቴ። ስለ አንቺና ስለ ወላጅ አባቴ ነው ያልከው? አዎ። ምን ነው? አይ አባትህን አባዬ እንጂ ወላጅ አባቴ ስትል ሰምቼ ስለማላውቅ። በቃ ተይው፣ እኔ ልሂድ። እ ቆይ ወዴት ነው የምትሄደው? ወደ ቤት ሂጅ፣ ትንሽ ማረፍ ሳይኖርብኝ አይቀር። እሺ እንደዛ ከሆነ አንድ ትኩሻን ታንጎርቱን ትሄዳለህ አባቴ። አይ እማዬ፣ አንደኛ የነራ ትበላለሁ። አሁን እኔ መሄድ ይኖርብኛል። ቻው። ለጊዜው ምንም የለም። ባለፈው ያልኩን ነገር አድርገሃል። እሱን ማድረግ ለኔ በጣም ቀላል። ጥሩ ሳረሳው። ብሩክ በዚህ ሳምንት አለቃ ሊያገኘው ይፈልጋል።
ያኔ ልታግዘኝ ስለምትችል ተዘጋጅ። ተውሻ፣ ያንኑ ነገር ዙፋኔ ላይ ማድረግ ሳይንስ ከዚች ሹር ጋር ምን እያደረግክ ነው? አሁን ትናገራታለህ። አለቅ ፊዮሪ አረጋጊ። አሁን ደግሞ ምን አጠፋው? እቺ እባብ ከሆነች ልጅ ጋር ምን እያሰራችሁ ነው? ልትነግረኝ ትችላለህ? ቆይ ሰላማን ነው የምታወሪው? ምን እንዳልገባው ትሆናለህ። ስለ አዲሷ ልጅ ቅድም አስቆማት ስታወራ ስለነበረው ስለ ሳሮን ነው። ቆይ ሜዳ፣ ቆይ አንቺ ማትወጃቸውን ሰዎች መቅረብ የለብኝም ማለት ነው? አሁን ነገር ማቀሳሰርህን ተውና ምን እያሰራችሁ እንደነበረ ንገረኝ። ኧረ ይደብራል። ምንም ሴራ ምናምን የሚባል ነገር የለም። አላ በቃ ልጅቷ ምናምን ተመቻችል እዛ ስልኳን ምን አለመቀበል እተተይ ያልኳት። አላምንም። እንግዲህ ማመን አለማመን ያንቺ ፋንታ ነው። ማንን ነው ጦር የምትሄደው? እኔ እኮ ፊዮሪ ነኝ። ካላመንሽ ታዲያ ነው የሚላለች። እኔ እሰራለኝ። አንቺ ጫጩት ሰራውልሽ። ቻቺ ቪዲዮ ነሽ ልጅ እንዳደበደበኝ። እንግዲህ አላማችንን ለማሳካት እንቅፋቶቻችንን ማስወገድ ይኖርብናል። ፊዮሪ ደግሞ ትልቋ እንቅፋታችን ናት። እሱማ ገብቶኛል። ያው ዋላ የአማላ የሆነ መልክ እንደበላሽ እኮ። አይዞ፣ በምታገኘው ብር የምታስተካክለው ይሆናል። ፈጣሪ እርዳ በይኝ እንጂ ደግሞ እንድ ልጅ አይፈራም።